ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የባቄላ ፉል አሰራርን ነው። ለባቄላ ፉል አሰራር የሚያስፈልገው ነገር አዘጋጅቻለሁ። አብረን እናያለን። ጨው፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ፣ ዘይት፣ ስናፍጭ፣ የሎሚ ጭማቂ። እነዚህ ባቄላዎች ናቸው። ይሄ ደረቅ ባቄላ፣ ይሄ ደግሞ የተራሰ ባቄላ ነው። ይሄኛው ለመፍጫ ነው። ይሄ ነው የሚያስፈልጉት የባቄላ ፉልን ለመስራት ማለት ነው። አሁን እንግዲህ ባቄላ ሁለት አይነት የሆነበት ምክንያት አንዱ በውሃ ስለተራሰ ነው። እንደ ባቄላው ቶሎ መራስና አለመራስ ማታ ተዘብስፎ ለጧትም ይደርሳል፣ ወይም ደግሞ 12 ሰዓትም ከዛ በላይም ሊደርስ ይችላል። ዋናው በትክክል በውሃ መራሱን ማየት ነው። መራሱ ከበቃው ስራችንን እንጀምራለን ማለት ነው። ምክንያቱም የባቄላዎቹ አራራስ ጊዜ የሚወስዱት ይለያያል ማለት ነው። ስናርስ ሌላው ደግሞ ብዙ ውሃ ነው ማድረግ ያለብን። ምክንያቱም የሚርሱ ነገሮች ውሃ ስለሚጠጡ ቦታ ስለሚፈጁ በትልቅ እቃና ብዙ ውሃ አድርገን እናርሳቸዋለን ማለት ነው። በዛ መልኩ ነው ያዘጋጀሁት። እንግዲህ ያው እንደተለመደውና እንደሚታወቀው ሲርስ ያው ውሃ ስለሚጠጣ ያርታል። ይሄኛው ይሄ ደግሞ ይሄ ነው። እኔ ያገኘሁት ባቄላ ይሄ ነው። የተለያዩ ባቄላዎች አሉ፣ ሀገራችንም አለ። የመብሰል ያለ መብሰላቸውን ጉዳይ ይለያያል። ትንሽ የጣዕምም ነገር ደግሞ የዚህን ባቄላ እንደ ሀገራችን አይሆንም፣ አይቼዋለሁ። እና በዚህ መልኩ ነው ያዘጋጀሁት። አሁን ስራችንን እንጀምራለን ማለት ነው። እሺ፣ አሁን መጀመሪያ መቀቀል ስላለበት መብሰል ስላለበት ጥጃለሁ ድስቴን ማለት ነው። እና ምን ያስፈልጋል? ጨው ለማጣፈጫ ያስፈልጋል። ከዛ በኋላ እንግዲህ ይሄ ንጹህ ነው፣ ተዘጋጀ ነው፣ መጨመር ብቻ ነው። እንደዚህ ክድን እናደርግና እናበስላለን። ከጥቂት ጊዜ በኋላ እንገናኛለን ሲበስል። እሺ፣ እናየዋለን። በስሏል። በ6 ደቂቃ ነው የበሰለው እና እሳቴን አጠፋለሁ። እና በመቀጠል ውሃውን ማጥለል ስላለብኝ አጠላለሁ ማለት ነው። እሺ፣ አሁን እንደዚህ እናደርግና ስራችንን እንጀምራለን። በሁለት አይነት አቀራረብ ስለሆነ የማቀርበው ይሄንን ባቄላ ሁለት ቦታ እከፍለዋለሁ። ማለት ነው። አንዱ ይፈጫል።
እጨምራለሁ፣ ደቀቅ እንዲልልኝ ማለት ነው። አሁን ጨርሻለሁ፣ እገለብጣለሁ ማለት ነው። ላቀርብ ባዘጋጀሁበት እቃ ላይ እገለብጣለሁ። እሺ አሁን ይሄ ሁለቱም አንድ አይነት ነው ማለት ነው እንዳያችሁት። ይሄኛው ያልተፈጨው እና የበሰለው ባቄላ ነው፣ ይሄ የተፈጨው ነው። አሁን እንቀመመዋለን፣ ለምግብነት ለማቅረብ እንቀመመዋለን። ያዘጋጀሁትን እጨምራለሁ ማለት ነው። ጨው ትንሽ ነው የምጨምረው፣ ቅድም ውሃው ላይ ስለጨመርኩኝ እንዳይበዛብኝ ማለት ነው። ነጭ ሽንኩርት ሁለቱም ጋር ከተፈለገ ነው የሚጨመረው። አንዳንድ ሰው ስለማይወድ ምግብ እንደ ፍላጎት ነው ብያለሁና እኔ ነጭ ሽንኩርት ጨመርኩና የማይፈለገውን ሰው ጨምሮ ይብላ ማለት አይደለም። ይሄን ቀይ ሽንኩርትም ብዛትም ማነስም እንደ ፍላጎት ነው። ቃሪያውም የሎሚ ጭማቂ ስናፍጭ መጠን እንደ ፍላጎት እያያችሁ እየቀመሳችሁ ማለት ነው። እዚህ ጋር ቅድም ዘይት ጨምሬያለሁ። ስፈጭ እንዳይበዛ እያየሁ ነው የምጨምረው ማለት ነው። የወይራ ዘይት ነው። ከሌለ በማንኛውም ዘይት መስራት ይቻላል፣ ግን ካለ በወይራ ነው ጥሩ የሚሆነው ማለት ነው። ወይራ ዘይት ብዙ ጊዜ ስለማይበስል በጥሬው ስለምንሰራበት ለሰላጣና ለማይበስል ነገር ቆንጆ ነው። ለዚህ ነው። አሁን አቀላቅላለሁ። ይሄ ነው። በደንብ መዋሃድ አለበት። እቃዋ ትንሽ ጠበብ ብላኛለች። ሰፋ ባለ አርጋችሁ እንደ ልብ ማዋሃድ ይቻላል። ይሄ በቃ ከዚህ በኋላ እሺ ተመልካቾች አሁን ለገበታ አቅርበነዋል ማለት ነው። መመገብ ይቻላል ከዳቦ ጋራ እንዲሁም በማንኪያ መመገብ ይቻላል። ቀላልና ጊዜ የማይፈጅ ምግብ ነው። ይሄንን ስሰራ የባቄላውን ቆዳ አለየሁትም መለየት ስለሌለበት ማለት ነው። ግን የተፈጨው ላይ የምፈጨው ላይ ካልፈለጋችሁ እናንተ የባቄላውን ቆዳ ማንሳት ይቻላል። ግን እንደዚህ ነው የሚሰራው። ባቄላው ቆዳውም ራሱ 3/4ኛው ጥቅሙ ቆዳው ላይ ነው ተብሎ ተምሬያለሁ፣ አስታውሳለሁ።
ጥቅሙም ስላለ ጥቅሙንም ስለምንፈልግ አብረን ብንመገብ መልካም ነው። እንደገና ለአሰራር ደግሞ ጊዜ ለሌለው ሰው ለማንኛውም ሰው ባቄላውን ነክሮ አጠንፍፎ ፍሪጅ ውስጥ ይቀመጣል። ቃሪያ ለብቻ፣ ሽንኩርት ለብቻ ይቀመጣል። ከዛ በኋላ በቀላሉ ብዙ ተቀቆለ እንኳን የቆየውን ፍሪጅ ውስጥ መብላት ባይፈለግ የተራሰውን ባቄላ አሁን በ6 ደቂቃ ነው የደረሰው። ውሃውን አፍልታችሁ እንደኔ ጭምር አድርጋችሁ የተከተፈ ቃሪያና ሽንኩርት ጨምራችሁ መመገብ ይቻላል። ያለውን ማጣፈጫ የጨመርኩትን ማለት ነው። ስናፍጭም ባይኖር እንዲሁ መብላት ይቻላል። ቲማቲምም መጨመር ትችላላችሁ ማለት ነው። በባቄላው መጠን ተከትፎ ለመብላት እንዲመች። ደቃቁ ላይ አሁን ቲማቲሙ ጎመድ ቢል አይመችም፣ መልቀቅ አለበት። ስለዚህ በዚህ መልኩ መጠቀም ትችላላችሁ ተመልካቾቼ። የባቄላ ፉል አሰራርን ዛሬ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩ።